በዚህ ቪዲዮ ላይ የሕዋሳት አይነት ቅርጽና መጠን እናያለን። ከዚህ በፊትም እንዳየነው የእጽዋት ሕዋስና የእንስሳ ሕዋስ በምናስተያይበት ጊዜ ብዙ የሚያመሳስላቸው ክፍሎች እንዳሉ አይተናል። በተጨማሪም ብዙ የሚያለያያቸው ክፍሎች እንዳሉ አይተናል። ለምሳሌ ስለ ሴል ዎል ስናወራ ሴል ዎል ለእጽዋት ሕዋስ ዋናው መዋቅራዊ የሆነ ውስን ቅርጽ የሚሰጥ ሲሆን እና ለእጽዋቶች በተለይም ለዛፎችን ግንድ መጠንከር ባህሪ የሚያገኙት ከሴል ዎል እንደሆነም አይተናል። መቼስ ያው ከእንስሳ እና ከእጽዋት ሕዋስ መካከል ብዙ የመዋቅራዊ ለውጦች፣ ልዩነቶች እንደሚኖሩ የታወቀ ነው። እንጠብቃለን፣ ምክንያቱም በጣም የሚለያዩ ስለሆኑ። ነገር ግን በአንድ ፍጥረታት ውስጥ ለምሳሌ በሰዎች ውስጥ ብናይ በአንድ ሰው ውስጥ ብዙ የሕዋሳት አይነቶችን ይገኛሉ። አንድ ሰው በሚጸነስበት ጊዜ ከእናት የሚመጣው የእንቁላል ሕዋስ ከአባት ከሚመጣው ከስፐርም ሕዋስ ጋር በሚገናኝበት ጊዜ ነው። የእነዚህም ግንኙነት አንድ የመጀመሪያውን ሕዋስን ወይም የሚፈጠረውን ልጅ ሕዋስ ይሰራል። ይሄም ሕዋስ ስቴም ሴል ወይም ስቴም ሕዋስ ይባላል። ስቴም ሕዋስ ወደ ብዙ አይነት የተለያዩ የሰዎች ሕዋሳት የመለወጥ አቅም አለው። ለምሳሌ ከስቴም ሕዋስ የነርቭ ሕዋስ ይገኛል ወይንም ይመሰረታል። ነርቭ ሕዋስን እንደምታዩት የጭንቅላት የሚመስል ክፍል አለው። ከዛ ጭራ የሚመስልም ክፍል አለው። ጭንቅላት ክፍሉ ላይ ደግሞ እጅ የሚመስሉ የተለያዩ መዋቅሮች አሉት። ዋናው የነርቭ ሴል ወይንም የነርቭ ሕዋስ ስራ ሰውነታችን ውስጥ ስሜትን ከአንድ ቦታ ወደ ሌላ ቦታ ማስተላለፍ ነው እና ለአንጎላችንም ማሳወቅ ነው። ለምሳሌ አንድ ነገር ሲያቃጥለን እጃችንን ዞር እንድናደርግ የሚያደርገን የነርቭ ሕዋስ ስራ ነው። ነርቩ ለጭንቅላታችን የሚያቃጥል ነገር መንካታችን ነግሮ ከዛ ጭንቅላታችን ትዕዛዙን ደግሞ አስተላልፎ እጃችን እንድናነሳ ያደርጋል። ከስቴም ሕዋስ ደግሞ የብለድ ሴል ወይንም የደም ሕዋስም ይመሰረታል። የደም ሕዋስ ክብ ሲሆን መሀሉ ላይ ሰፊ የሆነ ጎድጎድ ያለ ቦታ አለው። ይህም ቦታ ብዙ ኦክሲጅን ለመሸከምና ከሳምባችን ወደ ሰውነታችን ክፍል ለማሸጋገር ኦክሲጅን ለሙሉ ሰውነታችን ለማድረስ ይረዳል። ከስቴም ሴል ደግሞ የቦን ሴል ወይንም የአጥንት ሕዋስን እናገኛለን። የአጥንት ሕዋስ ቅርጽ ክብ ሆኖ ብዙ እጅ የሚመስሉ መዋቅሮች አሉት። ዋናው ያው ስራው የአጥንት ሕዋስ አጥንታችንን መስራት፣ አጥንታችንን መገንባት ሲሆን ሰውነታችን ያው በሙሉ በአጥንት ድጋፍ የቆመ ሲሆን የቦን ሴል አጥንትን የሚመሰርተው ነው ማለት ነው። በአራተኛ ደረጃ ደግሞ ከስቴም ሴል ወደ የፋት ሴል ወይም የስብ ሕዋስ ይለወጣል። የስብ ሕዋስ እንደምታዩት ክብ ሲሆን ውስጡ ትልቅ ቦታ አለው። ይሄ ቦታ ስብን ለማጠራቀም የሚጠቀመው ቦታ ሲሆን ዋናው ስራው ያው ስብ የሚጠቅመው ሙቀትን ለማቀፍ ነው፣ ወይም ከሰውነታችን ሙቀት እንዳይሄድብን ሰውነታችን የሚያሞቀው ሕዋስ የስብ ሕዋስ ይሆናል። ከዛም በመቀጠል ደግሞ ስቴም ሴል ወደ ጡንቻ ሕዋስ ወይንም ወደ መስል ሴል የመለወጥ አቅም አለው። የመስል ሴል እንዝርት የሚመስል ቅርጽ ሲኖረው ያው ጡንቻችን ዋና ስራው ለእንቅስቃሴ ነው። ለእንቅስቃሴ ብዙ ውስጣችን ለሚንቀሳቀሱ ነገሮች የተሰራው ከጡንቻ ነው። ለምሳሌ ልባችን ከጡንቻ የተሰራ ሲሆን በየሰከንዱ እንዲመታ
የሚያደርገው የጡንቻ ህዋሶች ናቸው። ከዛም በሴቶች ውስጥ የእንቁላል ህዋስ ከስቴም ሴል ይመሰረታል። በወንዶች ውስጥ ደግሞ የስፐርም ህዋስ ከስቴም ሴል ይመሰረታል። እነዚህም ያው ሌሎ ልጆችን ለመፍጠር ዘርን ለመቀጠል የምንጠቀማቸው ህዋሶች ናቸው። ከዛም በመቀጠል ደግሞ ከስቴም ሴል የኢሚዩን ሴል ወይም ኢሚዩን ህዋስን እናገኛለን። እነዚህ ህዋስ ዋና ስራቸው ጎጂ የሆኑ በሽታዎችን በተለይም እነ ባክቴሪያ፣ አሜባ፣ እኛ ሰውነት ውስጥ መኖር የሌለባቸው ፓራሳይቶችን ሲገቡ እነሱን የሚያስወግድ ስራ ያለው ይሆናል። በተጨማሪም የተለያዩ በሽታዎችን ቫይረሶችንም ለመከላከል የተለያዩ አንቲቦዲዎች ወይንም መዋጊያ የሚሆኑ ኬሚካሎችን ማምረትም ስራው ይሆናል የኢሚዩን ህዋስ። በመጨረሻም የስቴም ሴል ወደ ኤፒቴሊያል ሴል የመለወጥ አቅም አለው። ኤፒቴሊያል ሴል የቆዳ ህዋስም ይባላል። ቆዳችን የሚሰራው በኤፒቴሊያል ሴሎች ሲሆን ቅርጹም ጠፍጣፋ አይነት ሲሆን ወፍራምም ነው። ብዙ ይደራር ድርብርብ ህዋሳት ናቸው። ምክንያቱም ቆዳችን ከአካባቢያችን የሚከላከልልን ብዙ በሽታዎች እንዳይዘን ብዙ ነገር ውስጣችን እንዳይገባ የሚዋጋ የሰውነታችን ክፍል ነው። እናም እንደምታዩት ከአንድ ህዋስ ብዙ አይነት የተለያዩ ህዋሳት መፈጠር ተችሏል በሰው ሰውነት ውስጥ። እናም እነዚህ ህዋሳት በስራቸው አይነት ለስራቸው የሚጠቅም መዋቅርም ቅርጽም አላቸው። መጠናቸውም ያው ይለያያል። የእንቁላል ህዋስ በጣም ትልቅ ሲሆን ምክንያቱም የውስጡ ብዙ ምግብ በውስጡ ይዟል። ለጽንሱ የሚያገለግል ምግብ ስለሚይዝ በመጠኑ በጣም ትልቅ ነው። የስፐርም ህዋስ ደግሞ በመጠኑ በጣም ትንሽ ከሆኑት አንደኛው ህዋስ ይሆናል። ምክንያቱም ዋኝቶ እንቁላል ላይ መድረስ ስላለበት ትልቅ ከሆነ ብዙ መጓዝ ስለማይችል በጣም ትንሽ መሆን አለበት። እናም እንደ ህዋሱ ስራ መጠኑም ቅርጹም አይነቱም ሊለያይ ይችላል። የተለያዩ የህዋሳት መጠንን ለማገናዘብ የተለያዩ ምሳሌዎችን እስቲ እንመልከት። መጀመሪያ ላይ የምናየው የደም ህዋስ ሲሆን የደም ህዋስ በጣም ትንሽ ነው። መጠኑም ከዚህ ጥግ እስከዚህ ጥግ ሲለካ ማለት ስፋቱ 9 ማይክሮሜትር ሲሆን 1 ሜትር 1,000,000 ማይክሮሜትርን ይለካል። በቀኝ በኩል ደግሞ ያለው የአሜባ ህዋስ ሲሆን የአሜባ ህዋስ ቅርጽ የለሽ ነው። እናም መጠኑ 90 ማይክሮሜትር ነው። በታችኛው በኩል በቀኝ በኩል ደግሞ ያለው የሰው የእንቁላል ህዋስ ሲሆን 100 ማይክሮሜትር ይለካል። ያው ቅድም እንዳልኩት በውስጡ ብዙ ምግብ ለጽንሱ የሚያስፈልግ ብዙ ምግብ በውስጡ ስለሚይዝ ነው መጠኑ ትልቅ የሆነው። በግራ በኩል ደግሞ ያለው የእንቁራሪት እንቁላል ህዋስ ሲሆን መጠኑም 2 ሚሊሜትር ነው። አንዷ 2 ሚሊሜትር ትለካለች። 1 ሜትር 1,000 ሚሊሜትር ይለካል። እናም የእንቁራሪትን እንቁላል በአይናችን ማየት እንችላለን። ያው በጣም ትንሽ ይሆናል ግን በአይናችን ማየት እንችላለን። ሌሎቹ ግን በጣም ትናንሽ ናቸው፣ በአይናችን አይታዩም። እናም እርስ በራሳችን በጣም ትልቅ የሆነ የመጠን ልዩነቶች አሉ። ያም ቅድምም እንዳልኩት የህዋሱ ስራ ለመጠኑ ምክንያት ነው።
እንደ ህዋሱ ስራ መጠኑ ሊተልቅ ሊያንስም ይችላል።